የካዲ የኢትዮጵያዊነት ይያለ ሸወደን አታለለን ኢትዮጵያዊነት ሱስ ነው ብሎ አታለለን ሻሻ ሰራሽ ስለዚህ አሁንም ኢትዮጵያዊነት ያለ ህፍረት እናገራለሁ ነገም ኢትዮጵያዊነት ሱስ ነው እኒህ ኢትዮጵያዊነትን ካሽ ሱስ ጋር አነጻጽሮ ይገለጹ ስለ ሀገራቸው መሞት የማይፈሩ እንደሆኑ የተናገሩ በኢትዮጵያ ከ30 ወራት በፊት መጣ የተባለው ለውጥ በማርሽ ቀያሪነት እንደመሩ የተነገረላቸው ስለ አንድነት የዘመሩ ለውጥ ለማምጣት ከጓዳቸው ዶክተር አብይ አህመድ ጋር ስላላቸው ሞት የሚለየው ግንኙነት ሳይታክቱ የመሰከሩ ግን ያልተደመሩ የለውጥ ቲም የተባለውን ኃይል በስማቸው ያስጠሩ ዛሬም ዝም ብለው የሚፈሩ ቃል ሳይወጡ የሚናገሩ ሰው ናቸው ኦቦ ለማ መገርሳ ሰላም እና ጤና ለእናንተ ይሁን የተወደዳችሁ የኢትዮ ፎረም ቤተሰቦች ለማ መገርሳን የበላጅብ ሳይጮህ ሁለት ወራት ተቆጠሩ የዛሬው ዝግጅታችንም ሰሞኑን በተደረገው የኦሮሚያ ብልጽግና ፓርቲ ስብሰባ ላይ ስማቸው ተነስተዋል የተባሉት አቶ ለማ መገርሳ በርግጥ የት ናቸው ሲል ይጠይቃል በተለይ ለመንግስት ቅርበት አላቸው የሚባሉትና የብልጽግና ፓርቲና ጠቅላይ ሚኒስትር አብይ አህመድን በመደገፍ የሚታወቁ የመገናኛ ብዙሃን ሰሞኑን አቶ ለማ መገርሳ የት እንዳሉ አወቀን እያሉ ነው የቆም ስረኛው አቶ ለማ ፖለቲከኛው ኦቦ ለማ ሰላዩ ለማ መገርሳ ለውጥ አቀንቃኙ በመደመር ዓለም ላይ የተቀነሱት የመገርሳ ልጅ ለኮስኩት ያሉት የለውጥ ሰዓት እሳቸውንም እያነደደ ነው በርግጥ ሰሞኑን ኦቦ ለማ ላይ ምን ሆነ ጥንቅራችን ወደ በኋላ ላይ መላሻለው አብራችሁን እንድትቆዩ የምንጋብዘው ቻናላችንን ላይክ እና ሰብስክራይብ በማድረግ ትደግፉን ዘንድ በመጠየቅ ነው ባለፈው አመት የታሳስ ወር መጨረሻ አንድ ሳምንት የቪኦኤዋ ያፋን ኦሮሞ ጋዜጠኛ ጃለን የገመዳ ወደ አገሪቱ ሰሞነኛ የለውጥ ቀንዲል የኦሮሚያ ምክትል ፕሬዝዳንት ስልክ ደወለች ያን ሰሞን ጠቅላይ ሚኒስትር አብይ አህመድና ሹማምንቶቻቸው የኢህአዴግን ውህደት ሐሳብ በተራ ካድሬውና ፖለቲከኞች ላይ ለማዋሃድ የመደመር አስተሳሰብንም ለማብራራትና ለማሳመን የሚታትሩበት ሰሞን ነውና ዝም ያሉት ኦቦ ለማ መገርሳ ሐሳብ ይተበቅ ነበር የጋዜጠኛው ቁልፍ ጥያቄም ይህ ነበር ለደቶን በአውሮፕላን ውስጥ ያከበረሉት የለውጡ መሪ ሲል በሎስ አንጀለስ ሰማይ ስር ያወደሱት የደህነት ጓዴ ብሎ በሚሊኒየም አዳራሽ የሸለሙት የሀገሪቱ መሪ ጠቅላይ ሚኒስትሩ ያመጡትን የመደመር ፍልስፍና የፓርቲውን ውህደትስ እንዴት ተመለከቱት የሚለው ነው ጥያቄው ውህደቱን በተመለከተ ከመጀመሪያ ጀምሮ የማላምንበት ጉዳይ ነው በዚህ ጉዳይ ላይ የተለየ ሐሳብ እንዳለኝም በተለያየ ጊዜ ገልጫለሁ መዋሃዱ ትክክል አይደለም ከሆነም በችኮላ መሆን የለበትም ይሄ ነገር ይቆይ ንውያይበት ብያለሁ መደመር የሚባለው ነገር ማይገባኝም እኔ ተናግሬያለሁ ለነገሩ እኔ ተሰሚነት አጥቻለሁ ተቀባይነት ካጣሁ ቆየው የኦቦ ለማ መገርሳ ምላሽ ነበር ከዚህ ጊዜ በኋላ በጠቅላይ ሚኒስትሩና በወቅቱ የኦሮሚያ ዲሞክራቲክ ፓርቲ ምክትል ፕሬዝዳንት መካከል የመስመር ልዩነቱ ጋድ ወጣ በዛ ሰሞን የፌደራሊስት ኃይሎች ነን የሚሉ 50 አካባቢ ፓርቲዎች መቀሌ ላይ ህገ መንግስቱን መታደግ የሚል ጉባኤ አደረጉ 4 ኪሎ ተነገጠች በቃ አቶ ለማም እዚህ ቡድን ውስጥ አሉበት ተብሎም ተወራ የባሱኑ ጠቅላይ ሚኒስትር አብይ አህመድ አቶ ለማን ፍቃድ ሳይጠይቁ ብዙ ስራ አይከወንበትም የሚባለውን የመከላከያ ሚኒስትርነቱን ሹመት ሰጧቸው ኦቦ ለማ በዚህ የመከፋትና አርመሞ ውስጥ ሆነው ወራት ነቁዱ የኢስሙላ ፈገግታቸውን በየመድረኩ እየለገሱ በስልጣናቸው ላይ ቆዩ አቶ ለማ ከጠቅላይ ሚኒስትሩ ይልቅ ነጅዋር መሐመድ ጋር ውሏቸውን ማድረጋቸውም ይወራ ያዘ በድጋሜ የአራት ኪሎ ቤተ መንግስት ተረበሸ ጠቅላይ ሚኒስትሩ የኦሮሚያ ተደማጭ ሰዎች ታዋቂ ፖለቲከኞችና የማህበራዊ ሚዲያ አክቲቪስቶችን በቤተ መንግስት ለስብሰባ ጠሩ ያቶ ለማ መገለል ያሳሰባቸው እነዚህ የኦሮሞ ልሂቃንንም ጠየቁ ስለምን አቶ ለማን ገሸሽ ያደረካቸው የጠቅላይ ሚኒስትሩ ምላሽ ማስገራሚ ነበር ያንድ ግለሰብ ጉዳይ አያሳስባችሁ እኔ ኦሮሞን እየጠቀምኩ ነው ኦሮሞ 100 አመት ይችን ሀገር እንዲመራ የሚያደርግ ስርዓት እየዘረጋው ነው ለኦሮሞ ከኔ በለጠ የታገለ የለም እንደኔም እየሰራ ያለ የለም ከፍተኛ ደሞዝ በሚያስገኘው UNDP ውስጥ ያስቀጠርኩት 85% ኦሮሞ ነው የሚልም ሆነም ከዚህ በፊት ጠቅላይ ሚኒስትሩ በፓርላማ ላይ አቶ ጆዋርን ስኮርት ሀገር ያለው ሰውም ቢሆን አንምሮም ካሉ በኋላ ጠባቂዎቹን ለማስነሳትም ይሁን እሱን ለማሰር ስካውን ያልታወቀ ኦፕሬሽን በታዘዘ ወቅት
አቶ ለማ ተናደዱ። ድርጊቱ አበሳጫቸው። ነገሩን ለማብረድና እናቶሽ መልስ አብዲሳም ከጆር ጎንነን የሚል መግለጫ እንዲሰጡ አደረጉ። ይችኑ ልምድ በሃጫሉ ሁንዴሳ ግድያ ጊዜም እንዲያዋጡ ተጠየቁ። አቶ ለማ ከግድያው ማግስት የተፈጠረውን አለመረጋጋት ልክ እንደ ጡት አባታቸው አባዱን ላገመዳ ወጥተው እንዲረጋጋ ይናገሩ ተብለው ቢጠየቁም አሻፈረኝ ማለታቸው ሾልኮ ይወራ ጀመር። እናም ናሴ 6 2012 ዓ.ም ምረት በአቶ ለማ መገርሳ ቤት እንዲሆነ ሎራት መከላከያ ሚኒስትር የነበሩት አቶ ለማ ከቤታቸው እንዳይወጡ ናሴ 6 ቀን አመሻሽ ላይ ተዛዝ መጣባቸው። ይብቻ አይደለም ወደ ስራ ቦታ ጭምር እንዳይመጡም ተነገራቸው። ጻፊያቸውም ተመሳሳይ ተዛዝ ተላልፎባቸው ቢሮ ተቆለፈባቸው። በአቶ ለማ ጽፈት ቤት ላይም ብርበራ ተካሄደ። አቶ ለማ የስራ አስፈጻሚው እንጂ የሰራዊቱ አባል አልነበሩምና ወደ ስራ ቦታ እንዳይመጡ የሚለው ተዛዝ ካስፈጻሚው አካል ነበር የተላለፈባቸው። ነገር ግን ለአቶ ለማ ይህንን መልእክት ያደረሳቸው የጦር ኃይሎች ጠቅላይ ታማጆርሹም ጄነራል አደም መሐመድ ነበሩ። ጄነራል አደም ተዛዙላቶ ለማ የነገሯቸው ስብሰባ እንዲሰሩዙም ጭምር ነው። እዚህ ጋር ሁለቱም ተጠሪነታቸው ለጠቅላይ ሚኒስትሩ ነው። ስልጣናቸውም የጎንዮሽ እንጂ የበላይና የበታች እንዳይደለም ልብ ይሏል። አቶ ለማ የመከላከያ ሚኒስትር ተደርገው ከተሾሙበት ጊዜ ጀምሮ በአመዛኙ ቢሮ አይገኙም ነበር የሚሉ መረጃዎችም ወጡ። እናም አቶ ለማ በቤቱ የቆዩ ተዛስ ይተላለፈባቸው አፈንጋጩ ሰው የቁም ስር ተፈጸመባቸው በሚል የመገናኛ ብዙን ዘገቡት። ምንም እንኳን አንዳንዶች በዛን ወቅት ማን ምን አደጋ እንደሚያደርስባቸው አይታወቅም፣ ስለዚህ በቤታቸው እንዲቆዩ መታዘዙ ከስር ጋር የሚገናኝ ሳይሆን ለጥበቃ ነው ብለው ቢከራከሩም የሆነ ሆኖ ያንለት ይህ ከተከናወነ በኋላ በቤት ቆዩ ያሉ አስፈጻሚ አካላት የኦሮሚያ ብልጽግና አመራሮች በዝግ ስብሰባ ተቀመጡ። ናሐሴ 9 2012 ዓመተ ምህረት አቶ ለማ በቤቱ የቆዩ ከተባሉ ከሶስት ቀናት በኋላ በዚህ ሁለት አንድ ትልቁ ውሳኔ ተላለፈ። የኦሮሚያ ብልጽግና ፓርቲ አቶ ለማ መገርሳን ጨምሮ ሶስት አመራሮችን በጊዜያዊነት ማገዱን ይፋ አደረገ። ይህ ውሳኔ የተሰማው አቶ ሽመልስ አብዲሳ በሌላ መድረክ ላይ ባህር ዳርና አዲስ አበባ ላይ ስለተጫወቱት ቁማር የተናገሩት አስደንጋጭ ንግግር በመገናኛ ብዙሃን ጆሮ ከገባ በኋላ ነው። የብልጽግና ፓርቲ የክልሉ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማም በኦሮሚያ ክልል ቴሌቪዥን ኦቤል ላይ ቀርበው በፓርቲው የመከላከያ ሚኒስትሩና የፓርቲው ስራ አስፈጻሚ አባል የሆኑት አቶ ለማ መገርሳ በጊዜያዊነት ታግደዋል አሉ። አቶ ለማ መገርሳ የታገዱት የሚጠበቅባቸውን ኃላፊነት በአግባቡ መወጣት ስላልቻሉ እንደሆነም ተናገሩ። እሳቸው ቤታቸው ውስጥ ስልካቸውን ዘግተው ተቀምጠው ከፓርቲያቸው ጥቂት ቆይቶም ከፌደሬሽን ምክር ቤት ተወካይነታቸው መነሳታቸውን በቴሌቪዥን ሰሙ። አብዮት ልጇን በላች ነውና ነገሩ እየመሩ ብልጽግና ባደረሷቸው ሰዎች መሰናበታቸው ተነገራቸው። በርግጥ ድሮንም አቶ ለማ ብልጽግና ባላል ነበሩም። ጠቅላይ ሚኒስትሩም በማንጨክንባቸው ሰዎች ላይ ጨከን አሉ። በወቅቱ ጠቅላይ ሚኒስትሩ ሊያስተላልፉት የፈለጉት መልእክት ለማን እኔ ሳልሆን ጉባኤው አባረረው የሚል ነበር። አቶ ለማ መገርሳ የመባረራቸው ዜና ሲሰማ ካሉበት ሆነው ከየትኛው ብልጽግና ነው ወጣ የምትሉኝ? ቀድሞ ነገር እኔ መቼ ብልጽግና ባልሆንኩ በማለት ምላሽ መስጠታቸውን ለሳቸው ቅርበት ያላቸው የኦሮሚያ መገናኛ ብዙሃን ተናግረዋል። አቶ ለማ መገርሳ በአንድ ወቅት የመሰላቸውና የሚያምኑበትን ነገር ከመፈጸም ወደ ኋላ እንደማይሉ ሲናገሩ መደመጣቸው ደግሞ ለዚህ ማጠናከሪያ ሆኖ ይቀርባል። እኔ በድብቅ የምናገረው ነገር የለኝም። የማምንበትን ፊት ለፊት ከመናገር የምፈራ ሰው አይደለሁም። በርግጥ ኦቦ ለማ መገርሳ ከብልጽግና ሰዎች ጋር የሐሳብም የግብርም ልዩነት ውስጥ እንደገቡ የታወቀው አስቀድሞ ቢሆንም እሳቸው የተነሱ ሰሞን የወጣው የሽመልስ አብዲሳ ንግግር ግን ልዩነቱ ሰፊ እንደነበር በግልጽ የሚያሳይ ነው የሚሉም ተበራከቱ። አቶ ሽመልስ አብዲሳ ከአማራ ዲሞክራቲክ ፓርቲ ሰዎች ጋር የተፈጠረውን ጋብቻ እንዲነበር የገለጹት ዘመድ ለማፍራት ብዙ ሰርተናል፣ አባይን ተሻግረን ባህር ዳር ብዙ ሰርተናል። የቻልነውን አሳምነን ኮንቪንስ፣ ያልቻልነውን ግራ አጋብተን ኮንፊውዝ አድርገናል። አሁን የሚያስቸግረው ሌሎች ለምን ግራ ተጋቡ ብላችሁ ትጨነቃላችሁ። ምን አገባችሁ? ቁማሩን በደንብ ነው የተጫወትነው። ቁማሩን ስለተጫወትን ነው የበላነው። ፖለቲካ ተንኮል ነው፣ ከውስጡ ሌላ የለውም። ምን ያክል ተንኮል ትችላለህ ነው ዋናው አቶ ሽመልስ የተናገሩት። ኦቦ ለማ መገርሳ ግን ባህር ዳር ተሰራ ስለተባለው ድብቅ የፖለቲካ ሴራ ምላሻቸው የተገላቢጦች ነው። በግልጽ መናገር የምፈልገው እኔ ከዚህ ሮጬ ባህር ዳር ሲሄድ ሴራ ፖለቲካ ለመስራት አይደለም፣ ደባ ፖለቲካ ለመስራት አይደለም፣ እውነትን ይዤ ነው
ይሄድኩኝ። ሌላኛው ጉዳይ አንድ ሰሞን ኦቦ ለማ መገርሳ ከሶማሌ ክልል ተፈናቀሉ የኦሮሞ ተወላጆችን አዲስ አበባ ሰፈሩ የአዲስ አበባን ዲሞግራፊ ለመቀየርም እየሰሩ ነው በሚል መታመታቸውን ተከትሎ የሰጡት ምላሽ ነው። የብልጽግናው ሽመልስ አብዲሳ ስለ አዲስ አበባ ሲናገሩ እንዲህ አሉ። ለአዲስ አበባ ብዙ መፍትሄ አለ። አንደኛው በህገወጥም ሆነ በህጋዊ መንገድ ሶማስገባት ነው። ሌላኛው አዲስ አበባን የማትጠቅም ከተማ ማድረግ ነው። አራት አምስት የፌደራል ከተማን መሰረታለን ኦቦ ሽመልስ አብዲሳ የተናገሩት ነው። አቶ ለማ መገርሳ ደግሞ ከአዲስ አበባ ጋር በተያዘ ሐሳባቸው ሌላ ነው። እኔ አዲስ አበባን ዴሞግራፊ እንቀይራለን ብዬ አልተናገርኩም። እንኳንስ እንዲህ ለማድረግ ለማሰብ የሚዳዳኝ እብድ አይደለሁም። እነዚህ ምሳሌዎች ተነሱ እንጂ አቶ ለማ በብልጽግና እነሱም በአቶ ለማ ላይ መቃቃርን ኮለዱ መሰነባበታቸው ግልጽ ነበር። እነሆ አሁን ስልጣን ላይ ያሉት የኦቦ ለማ መገርሳ አባራሪዎች ናቸውና ሰውየውን የታደረሷቸው የሚል ጥያቄ ተደጋግሞ ይነሳል። ለመንግስት ቅርበት ያላቸውና ድጋፋቸው ለጠቅላይ ሚኒስትር አብይና ለፓርቲያቸው የሚሰጡ የመገናኛ ብዙሃን አቶ ለማ መገርሳ አሁንም የግንኙነት መስመሮቻቸው እንደተቋረጠና በቤታቸው እንዲቆዩ ተደርገው እንደሚገኙ ወለ አካባቢ ተብሎ በተጠራው ቤታቸው ውስጥም እንዳሉ እየዘገቡ ይገኛሉ። ሰሞኑን በአዳማ ስብሰባ ተቀምጦ የነበረው የኦሮሚያ ብልጽግና ፓርቲም እሳቸውን ወደ ብልጽግና እንዲመለሱ ጥሪ እንዳቀረበላቸው እነዚሁ የመገናኛ ብዙሃን ነግረውናል። ለግላቸውና ለሚፈልጉት ቡድን ብቻ መስራት ካቆሙ ሱስናት ላሏት ኢትዮጵያ ብቻ ከሰሩ የስነ ምግባር ለውጥ ካመጡ ይመለሱ ማለቱም አሁንም ባስገራሚነቱ ቀጥሏል። ኦቦ ለማ መገርሳ ይህንን ጥሪ የመቀበል እድላቸው እጅግ ዝቅተኛ እንደሆነ የሚገልጹ አካላት በርካታ ናቸው። ብልጽግና ከአዳማ ይህንን መግለጫ ቢያወጣም ኢትዮ ፎረም እንደሰማችሁ የአቶ ለማ መገርሳ ቤት ሰሞኑን ድንገተኛ ፍተሻ ተደርጎበታል። ብርበራውም ያለ ፍርድ ቤት ማዘዣ የተፈጸመ ስለመሆኑ ምንጫችን ነግሮናል። አቶ ለማ ጠባቂዎች ከተነሱና እሳቸውም የቁም እስረኛ ከሆኑ ወራት ነጎዱ። አሁን በመኖሪያ ቤታቸው ጥቂት ሜትሮች ርቀት የቁም እስራዊት ወደ እሳቸው ቤት ከተፈቀደላቸው ሰዎች ውጭ ማንም እንዳይገባና እንዳይወጣ አድርጎ እየተቆጣጠራቸው ነው። ነፍሴን አስይዤ አመጣሁት የሚሉት ለውጥ እሳቸውን የቁም እስረኛ አድርጎ ስልክ ለማውራትና ቤተሰብ ለማግኘት እንኳን ገደብ ጥሎባቸዋል። አቶ ለማ ስለ ጤንነታቸው ለአንድ የቅርብ ወዳጃቸው እንዲያሉ ከፍተኛ ወጪ የሚጠይቅ ህመም እንዳለበት ይስማል ምንድነው ተብሎ የተጠየቁ አቶ ለማ መገርሳ መለሱ፣ እኔ ረባ ጉንፋን እንኳን አሞኛ አቅም ቸር ያሰማን።